ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ነፃ አንደበት የተሰኘው ውይይታችን አሁን ጀምሯል። በዛሬው ነፃ አንደበት ውይይታችን የኦነግ-ሸኔና የናቶ ሽመልስ አብዲሳ ሚስጥራዊ ግንኙነት በሚል ውይይት እናደርጋለን። በለጠ ካሳ እዚህ ለውይይት አብሮኛል። አብራችሁ እንድትቆዩ ጋብዛለሁ። በለጠ፣ በዛሬው ውይይታችን በዋናነት የኦነግ-ሸኔና የኦሮሚያ ክልል አስተዳደር ምንና ምናቸው በሚለው ጉዳይ ላይ እያነሳን ነው ያያለን። እንደመጀመሪያ ግን እንደ አዲስ ባገረሽ ጥቃት በተለያዩ ቦታዎች ላይ ማንነትን መሰረት ያደረገ የለየ ጥቃት ተፈጽሞ በርካቶች ህይወታቸውን አጥተዋል። ከዚህ ጋር በተገናኘ ዝርዝር ያሉ መረጃዎችን አካፍለና ውይይታችን በዛው እንቀጥላለን። መልካም በላይ አመሰግናለሁ እድሉን ስለሰጠህኝ። ያው እንግዲህ ወለጋ በተለይ አራቱም ወለጋ ዞኖች አሉ፣ ሆሮ ጉዱሩ፣ ምስራቅ ወለጋ፣ ምዕራብ ወለጋ እና ቄለም ወለጋ። እነዚህ ቦታዎች ላይ ቅርብ ጊዜ ያው ዘርን መሰረት ያደረገ ጥቃት እየተፈጸመ ነው። እስካሁን ድረስ በጥቃቱ ከ1500 ሰዎች በላይ በአሰቃቂ ሁኔታ ተገድለዋል። ህጻናቶች በአንገታቸው ከበጅ ጀምሮ ማለት ነው። ይሄ ማለት እንግዲህ ከባለፈው ነሐሴ መጨረሻ ጀምሮ ባለው ሁኔታ ነው። ይሄንን እነዚህ መረጃዎች የወጡት ብቻ ናቸው፣ ያልወጡት ነው። እንደምታስታውሰው አንድ ትምህርት ቤት ግቢ ውስጥ ለስብሰባ ጠርተው ዘግናይ ጭፍጨፋ ፈጽሞባቸዋል ኦነግ። ይሄ ማለት የመንግስትን ተቋም የመንግስትን የአስተዳደር መስመር ተጠቅሞ ነው። ወደ ኋላ እንመጣበታለን ጉዳዩ ለምን እንደዛ እንደሆነ። በዚህ ሁለት ባለፉት 3 ቀናት በተለይ ከየካቲት 27 ጀምሮ የተፈጸሙትን አማራን መሰረት ያደረገ የዘር ጥፋቶች እንመለከት። ሆሮ ጉዱሩ አቢ ደንጎ ወረዳ ደሲሳ ቀበሌና ሴራ ቀበሌ ላይ በድምሩ 59 ሰዎች ተገድለዋል በአሰቃቂ ሁኔታ። ከነዚህ ውስጥ 21 ህጻናቶች ናቸው። ህጻናቶቹን ከምንገድል እያሉ ውሃ ውስጥና ወንዝ ውስጥ ነው የጨመሯቸው። እና እንደው ከተገደሉ ሰዎች መካከል እንግዲህ አብዛኞቹ ከወሎ የሄዱ አማሮች ናቸው። በእምነታቸው ሙስሊም የሆኑ ደግሞ የእስልምና እምነት ተከታይ ናቸው። ሰይድ አልዩ፣ ካሳውን አረጋ፣ ራውዳ ሃይደር፣ ጀሚላ ሀሰን፣ አህመድ ወራቂ፣ ዘምዘም መሐመድ፣ እንድሪስ ሀምዛ፣ አረጋሽ ጀንበሩ፣ ከበደ አመዴ፣ መሐመድ ከማል፣ ኑሩ ከማል፣ ሻህ ሀሰን ተወለደሬ፣ ይሄ ከሚስቱና ከሶስት ልጆቹ ጋር ያን ቤተሰብ የተጨፈጨፈ ነው። 12 ቤተሰቦች ያሉበት ደግሞ እንዲሁ ተጨፍጭፏል። እዛ የቤተክርስቲያን አስተዳዳሪ የነበሩት ቄስ ቤተክርስቲያኑን ገብተው ቤተክርስቲያን ውስጥ ነው ያረዷቸው። እነዚህ በዚህ 2 ቀናት ውስጥ የተፈጸሙ ናቸው። የቀብር ስነ ስርዓታቸው በአግባቡ አልተፈጸሙም። ሰዎቹ በእምነት ሙስሊሙም ክርስቲያንም የሆኑ ሰዎች ቤተክርስቲያን አካባቢ ነው አንድ ላይ እየተቀበሩ ያሉት። በሚቀብርና የሚያነሳ ስለጠፋ የደረሱ ሰዎች ሁሉም ሙስሊሞችም ጭምር ቤተክርስቲያን አካባቢ ነው እንዲቀበሩ የተደረጉት። ይህንን ስትመለከት እንግዲህ እዛ አካባቢ ያለው እንቅስቃሴ ከአሁን በፊት በተለያየ ቦታ በተለይ እስልምና ባህሪ ያለው ብሔርተኝነት ሲያቀነቅኑ የነበሩ ሰዎች ቢያንስ በእምነታቸው እንኳ እነዚህን ሰዎች ሲጮህላቸው አትሰማም። ይሄ እጅግ የሚያስተዛዝብ ነገር ሆኖ ታገኘዋለህ። ወይም ደግሞ አጠቃላይ ያለው ውግንናው የሃይማኖታዊ ደግሞ የአምላካዊ ሳይሆን የብሔር ውግንና ሆኖ ታገኘዋለህ። የሞጣ መስጊድ በተቃጠለ ጊዜ ይነሱ የነበሩት የኦሮሚያ ክልል በነገራችን ላይ በዚህ ጉዳይ ላይ ከ46 ጊዜ በላይ የዜና ዘገባዎችን ሰርቷል። የኦሮሚያ ክልል ቴሌቪዥን ጣቢያ ምናልባት አንድምታው ነው ወደዛ ወደኋላ የሚሄድበት ነው። መረጃዎቹ ተጨማሪ ካሉ እንግዲህ ባለፉት 2 ቀናት በተለይ ዛሬን ጨምሮ ማለት ነው 59 ሰዎች በአሰቃቂ ሁኔታ ተገድለዋል። እስካሁን ድረስ ኃላፊነቱን የወሰደ አካልም የለም። የኢትዮ ኒውስ ዘገባ ላይ አንተ እንደሰራውም ሰዎቹ ያሉትን ሰምታቸዋል። ወደ አካባቢያችን የመጣው የኦሮሚያ ልዩ ኃይል አቅም የለንም ብሎ ተመልሶ ሄዷል ነው የሚሉት። ከዛ ባሻገር ደግሞ አሁንም ሰዎች እንደተከበቡና 28 ሰዎች ደግሞ ተጠልፈው ተወስደው እስካሁን ድረስ እንዳልተገኙና የነሱ ከተጠለፉ ሰዎች ውጭ ሆን ውስጥ ያልታወቀ ደግሞ 15 አስክሬን ወንዝ ዳር እንደተገኘ ምንጮቻችን ለኢትዮ ኒውስ አድርሰዋል። መልካም እንዳነሳው በለጠ የወለጋውን አካባቢ እኔም በቅርበት ከተከታተለው እንደነበረው ከታገቱት መካከል ብዙዎቹ ተገድለው ተገኝቷል። እናቶች ተገድለው ተገኝቷል። 3 ህጻናት ከ5 ወርና ከዛ በታች ሆኑ ናቸው። የተገደሉ እናቶቻቸው ላይ ከገላቸው ላይ ተጣብቀው እዛው ላይ ተጥለው ነው እነዚህን ከምንገል ብለው የተገደሉ እናቶች ጋር ተገኝቷል። 3 ህጻናት ምናልባት
ስሜትን የሚፈታተን ድርጊት ነው የተፈጸመው። አንዳንዶቹ ቀደም ሲል አንተ ማንስተዋል ትንሽ እንደው ለመለየት ለማወቅ ደርሷል የተባሉ ህጻናት እየታነቁ ወንዝ ላይ የሚተጣሉ አሉ። ይሄ ሁሉ ሲሆን የኦሮሚያ ልዩ ኃይል አልደረሰም ወይ ብለን ጠይቀን ነበር። የኦሮሚያ ልዩ ኃይል አብየደንጎሮ ላይ ደርሶ ነበር። ነገር ግን አንዳባሉ እንደ ቆሰለ በመጥቀስ ኃይል ጨምረን እንመለሳለን ብሎ ተሎ አልተመለሰም። ነዋሪዎቹ ይህን ውይይት እስከምናደርግበት ጊዜ ድረስ አሁንም ቢሆን በህይወት የተረፉት ስጋታቸው አልተቀረፈም። ነዋሪዎቹ የሚሉት ኦነግ-ሸኔ ነው ይህንን ጥቃት የፈጸመው ነው የሚሉት። ነገር ግን ደግሞ አካባቢው ካሁን ቀደም አንተም ስታነሰው እንደነበረ ተደጋጋሚ ጥቃት ሲፈጸምበት የነበረ አካባቢ ስለሆነ በቂ የጸጥታ ኃይል እንዴት የለውም ብሎ ለሚጠይቅ አካል መልሱ ምን እንደሚሆን አይገበኝም። አሁንም ቢሆን ቀሪ በህይወት ያሉ ንጹሃንን የመታደግ ስራው በአግባቡ በትኩረት ሊታይ የሚገባው ነው። እንግዲህ የኦነግ-ሸኔን እንቅስቃሴ እና የኦሮሚያ ክልል አስተዳደር እያነሳን ስለሆነ ተጨማሪ መረጃዎችን ልጨምርና ወደሚቀጥለው እንሄዳለን። የዛሬ ሳምንት ገደማ እንደምታስታውሰው ኢትዮ ኒውስ በሌላ ዘገባው ምዕራብ ሸዋ እዚህ ዳኖ ወረዳ ጅባት የሚባል ጫካ ውስጥ ወደ 200 የሚጠጉ የኦነግ-ሸኔ ታጣቂዎች የተባሉ ታጣቂዎች መሽገው ይሄ አሁን መጠራው ቦታ በነግራችን ላይ ከአዲስ አበባ በ140 ኪሎ ሜትር በቅርብ ርቀት የሚገኝ እዚሁ ሸዋ ኪሎ ሜትር ርቀት ውስጥ ያለው ቦታ ነው። እዚሁ ሸዋ ነው፣ ምዕራብ ሸዋ እየተባለ የሚጠራው ነው። እዛም እንደዚሁ ንጹሃንን መደብደብ፣ ንብረታቸውን መዝረፍ፣ ግድያም እንደዚሁ እየተፈጸመ እንደሚገኝና የወረዳውን የጸጥታ ኃላፊ ለማናገር ሞክረናል። አቶ ዱሬሳ ስልክ ያው በአግባቡ ሳያናግሩን ዘግተዋል። እሳቸው መሆናቸውን ግን አረጋግጠናል። ስለዚህ ያለው ነገር እዛ የተለያዩ ቦታዎች ወለጋ ብቻ ተብሎ የሚጠቀስም አይደለም። በሌላኛው የኦሮሚያ ክልል ጫፍ ጉጂ አካባቢ አማሮ ልዩ ወረዳ በደቡብ ክልል ስር የሚገኝ እዛም እንዲሁ ተደጋጋሚ ጥቃት እንደሚፈጸምበት ይታወቃል። በትናንትናው ዕለት በተፈጸመ ጥቃት ያው የኦነግ-ሸኔ ታጣቂዎች እንደፈጸሙት የአማሮ ወረዳ ስለገለጸ ነው ይህን ማነሳው። የወረዳው የብልጽግና ጽህፈት ቤት ኃላፊ የሆኑ ግለሰብን ጨምሮ በርካቶች ተገድለዋል። 8 በውል የታወቁ እስከ ትናንት ድረስ ወረዳው በውል 8 ሰዎች መገደላቸውን ጠቅሷል። ነገር ግን ስብሰባ ላይ ስለነበረ ጥቃቱ የተፈጸመው በተለይ ስብሰባው ደግሞ እርቅን ለማውረድ በሚል በአማሮ ልዩ ወረዳ ነዋሪዎችና በጉጂ ዞን አጎራባች ቀበሌዎች ከተወጣጡ ሰዎች ጋር የነበረ ስብሰባ ነው። ስብሰባ ላይ ያሉ ነው ጥቃቱ ተኩስ የተከፈተባቸው። በወቅቱ ተደናግጠው የተበተኑ በርካቶች አሉ። አሁን በምን ሁኔታ ላይ እንዳሉ ስለማይታወቅ የሟቾች ቁጥር ሊጨምር ሁሉ ይችላል ነው የሚባለው። ስለዚህ የኦነግ-ሸኔ እየተባለ የሚጠራ በውል ግን ደግሞ የተለያዩ ኦሮሚያ ማን ነው የኦነግ አመራሮች በተለይ በአቶ ዳውድ የሚመራው የህዝብ ግንኙነቱ በንት የተባሉ ሰውና አቶ ዳውድ ለተለያዩ ሚዲያዎች ሲገልጹ እንደሚሰማው ኦነግ-ሸኔ የሚባል ታጣቂ ቡድን የለም፣ ካለም ራሱ የኦሮሚያ ነጻነት ሰራዊት ነው የሚባለው እያሉ ያነሳሉ። ይህ እንግዲህ የኦሮሞ ነጻነት ግንባር የፓርቲ አመራሮች የሚገልጹት ነው፣ በስራ ኃላፊ ደረጃ ያሉ። በሌላ በኩል ደግሞ ይህ ሁሉ ሲሆን የኦሮሚያ ክልል አስተዳደር በተለያየ ጊዜ ልዩ ኃይሎችን አስመርቋል። በርካታ ሰራዊት እንዳስመረቀ የምናውቀው ነው። የፌዴራል ሰራዊትም አለ፣ የህዝብ ፖሊስ የሚባለው አለ፣ ሚኒሻ አለ፣ ይህ ሁሉ የጸጥታ ኃይል አለ በሚባልበት ሁኔታ በዚህ ክልል ውስጥ የሚፈጸመው ንጹሐን ላይ የሚፈጸመው ግፍ ከኦሮሚያ ክልል አስተዳደር ጋር እንዴት ነው ቁርኝቱ? እንዴት ነው የሚታየው? ስለምንድን ነው ይህ ሁሉ ጥቃት እየተፈጸመ ማቆሚያ ሳይኖረው እስካሁን የዘለቀው የሚለውን አያይዘህ ብታየው በለጠ። መልካም በላይ፣ እንግዲህ አሁን የኦሮሚያ ክልልን ጉዳይ ስንመለከት ነገሮችን አብረን አስተሳስረን የምናያቸው ነገሮች ይኖራሉ። የመጀመሪያው ነገር ምንድን ነው? የኦሮሚያ ክልል በመደበኛው የኦሮሞ ፖለቲከኞችን አሁን ያው በተደጋጋሚ እንደተባለው በሁለት መንገድ ብናያቸው፣ አንደኛው ወንበር ላይ ያለና ወንበር ላይ የሌለ ብለን ነው። ከዛ ውጭ በምንም መንገድ የአስተሳሰብም የፖለቲካ ርዕዮተ ዓለምም ወይ ደግሞ የነጻነት ትግል ስርዓታቸውም የተለያዩ ሰዎች አይደሉም። ወንበር ላይ ያሉትና ወንበር
ላይ የሌሉት ብሎ ማየት ነው የተሻለ የሚሆነው። ወንበር ላይ ያሉት እነማን ናቸው ቢለው ከ4 ኪሎ ጀምሮ እስከ ቀበሌ ድረስ በተዋረድ በመንግስት መዋቅር ውስጥ ያሉት በኦሮሞ ብልጽግና እንደ ፓርቲ በዛው ውስጥ ያሉትን ሲሆን፣ ሌሎቹ ደግሞ ምን ናቸው እንደው ከዛው ወንበር ውስጥ ያሉትን ሰዎች እንመለከታቸዋለን። እነዚህ ሰዎች ምንና ምን ናቸው የሚለውን ስትመለከት ያንድ ሳንቲም ገጽታው ነው አይማይሩ ማይመጡ አንድ አይነት ሰዎች ነው የምታገኛቸው። በኦሮሚያ ክልል ውስጥ የሚፈጸሙ ጥቃቶች በመንግስት በክልሉ መንግስት እየተቀነባበሩ በክልሉ መንግስት እውቅና ያላቸው ለመሆናቸው ማሳያዎች እንዳቀረበ የሃጫሉ ሁንዴሳን ግድያ ተከትሎ በሚቀጥለው ቀን ሰኔ 24 ቀን ሻሸመኔ በተለይ ሌሊቱን ጨምሮ ያ ሁሉ ግፍና መከራ ሲፈጸም ከሻሸመኔ መራቤት የከሚባለው ሰፈር ቀበሌ 4 ስልክ ተደውሎልን ነበር። በወቅቱ ምንድነው ያለችን? እንዴት ይሆን ነው እየገደሉን ነው? አማሮቹ ነው እየገደሉ ያሉት? አሰቃቂ ጥቃት እየፈጸሙ ነው? ቤት ውስጥ እያቃጠሉን ነው አለች። ምንድነው የሆነው ነገር? የኦሮሚያ ክልልዩ ፖሊስ ልዩ ኃይል ፖሊስና የጸጥታ አካላት አልደረሱም ወይ ስላት መጥተው ነበር አማራን አንጠብቅም ብለው ነው ተተውን ይሄዱት ነው ያለችው። እኛ ምን ተጠብቀ ኦሮሞን ነው እንጂ አማራን አንጠብቅም ብለው ተተውን ይሄዱት ሱቻ አይደለም። የሻሸመኔ ከንቲባ ፍርድ ቤት ላይ ቀርቦ ከሻሸመኔ ውድመት ጋር ፍርድ ቤት ቀርቦ በተጠየቀበት ጊዜ የተናገረው ነገር አንተም ታስታውሳለህ ህዝቡም ሰምቶታል። ሻሸመኔ እየነደደች ነው እየተቃጠለች ነው ኃይል ጨምሩልኝ ሰዎች እየተጎዱ ነው እየተገደሉ ነው ብዬ በደወልኩ ጊዜ ላቶሽ መልስ አብዲሳ በደወልኩ ጊዜ አርፈተኛ ከቤት እንዳትወጣ አርፈ ተቀመጥ ሚል ተዛዝ ነው የደረሰኝ። ይሄንን ለፍርድ ቤት የተናገረው ነው ሰውዬ። ይሄንን ስትመለከት እነ ሽመልስ አብዲሳ የማያውቁት አንዳች ነገር አለ ወይ? አሁን ወለጋ የሆነው ወዳለው ነገር እንምጣ። ባለፈው ከወለጋ ቤተሰቦቻቸው የመጡ ሰዎች እዚህ ቢሮ ኢትዮ ኒውስ ቢሮ መጥተው ያስረዱን ነገር ምንድነው የሚለው አንገርጉትን ላይ የሚባለው አካባቢ ላይ ያው በነገራችን ላይ ወለጋ ውስጥ በተለይ ምስራቅ ወለጋና ምዕራብ ወለጋ ላይ በቁጥር አማሮቹ ይበልጣሉ። አማራው ቁጥር ይበልጣል። ይሄን ያው የሚመለከተው ስታቲስቲክስ ባለሙያ የራሱን እንትን የሚሰጥበት ነው። ግን ባለው አጠቃላይ ሁኔታ ግን ብዙ ቦታ ተረጋግቶ መኖር የእርሻ ስራ በመስራት እና ኢኮኖሚ እንቅስቃሴ ባሉትና በከተሞቹ ጭምር የአማሮቹ ቁጥር ይበልጣል። ይሄንን የስታቲስቲክስን ጉዳይ እናስቀምጣው ሆኖ አንገርጉትን ባለው ወረዳ እንግዲህ አንተ ማታቆ ከሆነና አድማጮቻችንም እንደው ገለጻ ለመስጠት ያክል በሙሉ አማሮች የሚኖሩበት ወረዳ ነው። ግን አንድ ወረዳ በላይ መሆን ሲገባው ከፋፍለው ወደ 4 ወረዳ አስገብተውታል። እዛ ላይ ኦነግ-ሸኔ መጥቶ ጥቃት ሲፈጽም መንደር 5 ላይ አካባቢው ህዝብ ወጥቶ ተከላከለ። በመከላከሉ ሂደት የተማረኩ ሰዎች ነበሩ። ከተማረኩ ሰዎች አንዱ ለኗሪዎች ምንድነው የተናገረው? እኔ የመጣሁት ከደምቢዶሎ ነው። የደምቢዶሎ መዘጋጃ ቤት አበሌን ከፍሎ ትጥቅ ሰጥቶ እና እነማን ታጣቂዎች ጋር እንደምገናኝ አድርጎ ነው የላከኝ። ደግሞ ስንላክ አማራው ከወልቃይትና ከራያ ትግሬን አስወጥቶ መሬቱን ይዟል። እናንተ እንዴት ከወለጋ አማራውን አስወጣችሁ ሀብት ንብረቱን አትይዙ መሬቱን አትይዙ ምሚል ኦሪንቴሽን ምሚል ተዛዝና መመሪያ ተሰጥቶ የመጣውት ነው የሚለው። ይሄ በጣም አስደንጋጭ ነበር። በወቅቱም እንግዲህ አስደንጋጭ ዜና ሆኖ ያው በኢትዮ ኒውስ ተላልፏል። ይህንን ነገር ስትመለከተው ከዛ በኋላ ያሉትን አሻጥሮች ስትመለከታቸው የኦሮሚያ ጸጥታ እየሄደ የሚመለስበት በዛው ጊዜ ወንዝ ዳር ለዳር ሆነው አይመጡም ተመልሳችሁ ሂዱ ኦነጎቹ አይመጡም ተመልሳችሁ ወደ ቤታችሁ ሂዱ ካሉ በኋላ ህዝቡን ማታ መጥተው በመንደር ውስጥ የኦነግ ታጣቂዎች ጥቃት ፈጽመዋል። ለምንድን ነው የኦሮሚያ ፖሊስ አይመጡም ብሎ ህዝቡን ያዘናጋው? ይህንን ኗሪዎቹ በአካል እዚህ ስቱዲዮ መጥተው ያስረዱን ነው። ሌላም ነገር አለ። እኛን እያሰጋን ያለው የኦነግ እንቅስቃሴ ሳይሆን ወይ ራሳችን እንዳንከላከል ወይ ደግሞ መንግስት አለ ብለን ተረጋግተን ሌላ ኑሯችንና ህይወታችን እንዳንቀጥል አሁንም አደጋ የሆነብንና እያሰጋን ያለው የኦሮሚያ ልዩ ኃይል ነው። እኛ ኦነግን ማጥቃት በጀመርን ጊዜ መጥቶ ጣልቃ ይገባብናል። በኦነግ ላይ እርምጃ ከወሰን ደግሞ ትጥቃላችሁ እያሉ ያስሩናል፣ ይገርፉናል፣ ትጥቅ ያስወርዱናል ብለዋል። ለናሙና ያክል አሁንም አንገርጉትን ነው የምንወስደው። አንገርጉትን እንደ የጸጥታ አደረጃጀቱ ልክ እንደ አማራ ክልል የአካባቢ ሚሊሻዎች የራሳቸውን የጸጥታ ስራ የሚሰሩበት አካባቢ ነው።
እና ያካቢ ሚሊሻዎች በአመዛኙ አማሮች ስለሆኑ ይሄንን የኦነግን መውጫ መግቢያ ተቆማም አካባቢው ላይም ጨርሶ እንደመሰ ስራ በሚሰሩበት ጊዜ እየመጣ የኦሮሚያ ልዩ ኃይል ጣልቃ እየገባ አስቸግሮናል ነው ያሉት ቃል በቃል። አሁንም ምንፈራው የኦሮሚያ ልዩ ኃይል መጥቶ በሰላም ስም መጥቶ አካባቢውን ይያለው ብሎ እንዳያስገባብን ነው። ይሄ ኗሪዎቹ ለምን ነው በእነሱ ላይ እምነት ያጡት? የኦሮሚያ ልዩ ኃይል እንደ መንግስት ሊደርስላቸው ሊከላከላቸው የሚገባ ሲሆን ለምን ነው በእነሱ ላይ እምነት ያጡት? በነገራችን ላይ ሁሉም ጥቃቶች የተፈጸሙበት እዛ አካባቢ መከላከያ አካባቢውን በለቀቀ ቅጽበት ነው ሁሉም ጥቃቶች የተፈጸሙት። ሁሉም ከጥቅምት 24ቱ የሰሜን የትግራይ የሰላም ማስከበርና ያኛው ኦፕሬሽን ሲጀመር በአገሪቱ ውስጥ ያሉት አብዛኞቹ የመከላከያ ሰራዊት አባላት ወደ ሰሜን መንቀሳቀሳቸውን ተከትሎ ነው ይሄ ጥቃት በአዲስ ተጠናክሮ የቀጠለው። ኗሪዎቹም የሚሉት ወይ መከላከያ ካልሆነ በስተቀር ለኦሮሚያ ልዩ ኃይል እምነት የለንም ነው እያሉ ያሉት። ይህንን ስትመለከተው እነ ሽመልስ አብዲሳ እና የዘካቢ ባንክ እየዘረፈ እና አብይ አህመድ ከአስመራ ለምነው በአውቶቡስ እስከ ተጥቁ፣ በነገራችን ላይ ተለምኖ እስከ ተጥቁ የገባው ታጣቂ የኦነግ ኃይል ብቻ ነው። እስከ ተጥቁ ነው የገባው። ከአስመራ መቀሌ፣ ከመቀሌ ደሴ፣ ከደሴ ከሚሴ፣ ከከሚሴ ደብረ ብርሃን፣ ከደብረ ብርሃን አዲስ አበባ፣ ከአዲስ አበባ መጥቶ አምቦ፣ ከአምቦ ነቀምት፣ ከነቀምት ደግሞ ወደሚፈልገው ጫካ እስኪሄድ ድረስ የሁሉ በመንግስት እያወቀ ታጅቦ እንደውም ይህን ኦፕሬሽን ለመስራት የሰው ኃይል ስልጠና ለመስጠት እቸግራለሁ ባለበት ጊዜ ከተማ ላይ ያሉትን 21 ባንኮች ሲዘርፍ አንተ ምን የምናስታውሰው ና ይሄ ነገር ምን እየሆነ ነው? ወደ ሌላ ጉዳይ እንምጣ። እነ ሽመልስ አብዲሳ እዛ ያለውን የጸጥታ ሁኔታ ሳይቆጣጠሩ አዲስ አበባ ላይ የኦሮሚያ ልዩ ኃይል እያንሻበበ ነው። አዳዲስ ካምፖችን እየሰሩ ነው ከተማ ውስጥ። አዳዲስ ካምፖች አዲስ አበባ ዙሪያ ባሉ ከተሞች ላይ ትልልቅ ካምፖችን እየሰሩ ነው። እና ይሄ ምን ታስቦ ነው? ለምንድነው በሁለት ቢላዋ አገሪቱን እያተራመሷት ያሉት? ከአማራና ከሌሎች ኢትዮጵያን የጸዳች ኦሮሚያን ምስረታ በኦነግ በኩል ያ ፕሮጀክት እየተካሄደ ነው። አዲስ አበባን ደግሞ የኢትዮጵያ ዋና ከተማ የሆነችውንና ያው አዲስ አበባን ጉዳይ በተደጋጋሚ ስለተነጋገርን አዲስ አበባን ደግሞ ለመቆጣጠር ደግሞ ክልሉ ላይ ያሰለጠኑት ልዩ ኃይል አምጥተው በየከተማው ያውም ቅርሶችን እያወደሙ ለኦሮሚያ ልዩ ኃይል ካምፕ እየሰጡ ነው። ከዛ ውጭ በመደበኛው አደረጃጀት አዲስ አበባን በምን ሁኔታ እየተቆጣጠሩ እንደሆነ አንተም እኔም የኢትዮጵያ ሕዝብ የሚያውቀው ሀቅ። ስለዚህ አሁን ኦሮሚያ ውስጥ እየተፈጸመ ያለው የዘር ማጥፋት ወንጀል የኦሮሚያ ክልል ባለስልጣናት ሳያውቁት አይደለም። በነገራችን ላይ ሽመልስ አብዲሳ ካንዴም ሁለቴ ይህንን በአደባባይ የተናገረው ነገር ነው። ነፍጠኛና አከርካሪው መጣ ነው አዲስ አበባን የማይጠቅም ከተማ ነው እናደርገው፣ ባህር ዳር ድረስ ይደናጭበረውናቸው መጣን፣ አደናግረናቸው ማጉዛግመናቸው መጣን፣ የሚሆነው ሁሉ እናንተ ታያላችሁ፣ በብልጽግና ውስጥ አድርገን ጥላቶቻችን ድል እንመታለን። ባለፈው ወጥቶ የነበረውን ቪዲዮ ታስታውሳለህ ዘመድኩም በኩል እና እነዛን ንግግሮች እና አሁን እየሆኑ ያሉትን ነገሮች ስታያቸው ተከታታይና አንድ የእዝ ማዕከል ያላቸው በአንድ ጭንቅላት የሚፈጸሙ ነገሮች መሆናቸውን ትረዳለህ። ይሄ ወደ ኢትዮ ወስደናል አብረን ነው ምን ያለው። አዎ መልካም። የኦሮሚያ ክልል እንግዲህ ክልል ውስጥ ያለው ነው አሁን እያነሳን ያለነው ነገር። ግን ቀደም አንድ ያማሩን አነሳው እንጂ ሌሎች አካባቢዎችም ጉራጌ ዞን ላይ ችግሮች አሉ። በስፋት አይነገሩም ወይም ሲነገሩ አይደመጥም እንጂ የመተከሉም እናውቀው ነው። ተሻጋሪ የሆኑትን ነው ምነግር። አዎ ከኦሮሚያ ክልል አስተዳደር ውጪ ያሉት ኦነግ-ሸኔ እንደ ምክንያት የሚጠራባቸው ነገር ግን ደግሞ የመንግስት ድጋፍ ሳይኖረው አንድ እዚህ ግባ የማይባል የታጣቂ ቡድን ከበራ የመጣ ይህን ያደርጋል ወይ ብለህ ደግሞ ማታስባቸው ተሻጋሪ የሆኑትን አሁን የመተከልም ማንሳት ይችላለን። ያ ማሮ ወረዳን አነሳን። ኮንሶ ታስተውሶ ነው ኮንሶ ችግሩን ነው የኦነግ ሌሎች ብዙ አካባቢዎችና አው አንተ ላይ ለመጨመር ያክል አርባ ምንጭ ፓርኩ ነጭሳር ፓርክ በኦነግ ወታደሮች ተከቦ እየተቃጠለ ነው ያሉት። የዱር እንስሳቶች እየተሳደዱ ነው፣ እየተገደሉ ነው፣ ለምግብነት እያገለገሉ ነው። አርባ ምንጭ ይሄ ነጭሳር ምልብ ከአርባ ምንጭ ከተማ በሁለት በሶስት ኪሎ ሜትር የሚገኝ ፓርክ ነው። የአብያታና የሀይቁ መገኛ የሆነ ፓርክ ነው።
አማሮ አንተ ይገለጽከዋል ጉራጌ ዞን ውስጥ የሆነውን ነገር ታሳውሳለ። ጉራጌ በነገራችን ላይ ቀቤናና ሌሎች ጉራጌ የሚሉ ከፋፍለው እነዛኞቹ እኛ ኦሮሞነን ከ150 አመት በኋላ ተጨቁነን ነው የሚል ትብሏል። ከተማ አስተዳደሩ ላይ ባለፈው ልክ ለውጥ መጣ ሲባል የሆነው ነገር እሱን ታስታውሳለ። የጀመሩት ያንዲ ሆነው ህዝብ የመከፋፈል እሱን ታስታውሳለ። የጌዲዮን ህዝብ ታቃለ። ጌዲዮ ደግሞ የጌዲዮ ወደ ጉጂ ካርታው የገባ ስለሆነ ጌዲዮ ላይ የተፈጸመው ሰቆቃ ታካል 800 ሺህ ህዝብ ወይ መሬቱን ይለቃል ወይ ደግሞ በረሃብ ያልቃል ተብሎ 800 ሺህ ህዝብ ባሰቃቂ ሁኔታ እንዴት ብሎ እንደነበረ ታሳውሳለህ። የመተከሉን እስከ ቡሬ ድረስ የኦነግ ሁለት ቁጥር ሁለት ፕሮጀክት ነው ተብሎ እሱን ታስታውሳለህ። አማራ ክልል ክልሉን በክልሉ ውስጥ ራሱ ስትመለከተው ምንጃርን ታሳውሳለህ፣ አጣይን ታሳውሳለህ። አሁን ድረስ ከሚሴ ውስጥ በተለይ ዛ ባቲ እና ከባቲ ወደ ኮምቦልቻ የሚመጡት መንገዶች ላይ ያለውን አጠቃላይ ችግር አሁንም ታስተውሰዋል። ይሄ ብቻ አይደለም። የመከላከያ ቢታማጆር ሹሙ እንደገለጹት በሰሜን ኢትዮጵያ ላይ በመከላከያ ላይ ከተፈጸመው ጥቃት ውስጥ ኦሮሞኛ የሚናገሩ ሰዎች ነበሩ። ራያ ግንባር ላይ መከላከያ ከደመሰሳቸው የህዋ ታጣቂዎች ጋራ የኦነግ ታጣቂዎች አብረው ነበሩ። ይህንን ትመለከታለህ። ወደ ጋምቤላም ተሄድ። ጋምቤላ ድረስ በተለይ ደጋው አካባቢ በቀለም ወለጋ በኩል የሚያጋጥመው ወለጋ እንትን ጋምቤላ የወለጋ ነው የሚል አሁንም ኦነግ እዛ አካባቢ ከፍተኛ ትንኮሳ እያደረገ መሆኑን ተመለከታለ። ወደ ደቡብ ሱዳን ወለጋ ቀለም ወለጋ ጋምቤላ የሚባለው ተቆርጦ ነው እንጂ ካርታው የኛ ነው ከደቡብ ሱዳን ጋር ምን ገናኝበት ተብሎ እዛ አካባቢ ያለውን ውዝግብ ታስታውሳለ። በአፋር በኩል እዚህ በአዋሽ በኩል ያለውን ችግር ታስታውሳለህ። ሶማሌ ጋር ያለውን ነገር ታስታውሳለህ። ስለዚህ አጠቃላይ ይህ ክልል ለምንድን ነው የቃጠሎ ማዕከል ሆኖ በዙሪያ በገባው በውስጥም በውጭም ያለውን እያተራመሰ ያለው ለምንድን ነው? እስካሁን በህዋት ነበር ሲሳበብ የኖረው አይደል? አሁን ህዋት የለም። መልካም ከእንትን ጋር ከመፍትሄው እንደ መውጫም ማየት ይጠይቅ ይሆናል። ኦሮሚያ ክልል በአብዛኛውና አጎራባቾቹን አሁን እያነሳን ያለናቸው አካባቢዎች በብዙ ስንመለከት የማንነትን የለዩ ጥቃቶች ሆኖ ነው የምናገኛቸው። ምን ማለት ነው? የአማራ ተወላጆች፣ የጉራጌ ተወላጆች፣ ደቡብም አሁን ያማሩን እያነሳን ነው። የጉጂን በጌዲዮ ላይ የሆነውን እያነሳን ነው። በበርካታ አካባቢዎች ከሞላ ጎደል ንጹሐን አብረው የሚጠቁ የኦሮሞ ተወላጆች ቢኖሩም በዋናነት ግን ኢላማቸው ከኦሮሞ ተወላጆች ውጭ የሆኑት ሆኖ ነው የሚታየው። ይሄ በመንግስት በኩል አቅም ማነስ ወይም ሌላ ኑሮ እንዳይታለፍ ቀደም ብዬ እንዳነሳሁት በብዙ የጸጥታ መዋቅሩን ያጠናከረ ክልል ሆኖ ነው የሚታየው። ስለዚህ ይሄ የኦነግ ሸኔ እየተባለው የሚጠራው የሚባልም የለም እያሉ ስለሆነ የኦነግ አመራሮች ጉዳዩን የበለጠ ያውቁታል። የነፍጥ ትግል በሚያደርጉበት ጊዜም እነሱ ይመሩት የነበረው እንደሆነ ስለሚጠቀስ የእነሱን አስተያየት እንዲሁ በዋዛ መናልፎ ስላልሆነ እና የሌለ ሰራዊት ፈጥሮ መንግስት የራሱን ፕሮጀክት በታጣቂዎች ስም እያስፈጸመ ነው ማለት ይቻላል ወይ? እንዲያው እንደ መውጫ እሱን አይተነው ውይይታችን ብናጠናቀቅ ምንም ጥርጥር የለው፣ ምንም ጥርጥር የለው። በሁለት ነው እያስፈጸመ ያለው የኦሮሚያ ክልል መንግስት። ቅድምም ከኦሮሞ ብሔርተኞች ባህሪ አንጻር ተነስተን ቅድም በመግቢያ ላይ እንዳየ ነው ምንም ጥርጥር የለው ፍላጎታቸውን እያስፈጸሙ ያሉት እነ ሽመልስ አብዲሳ አሁን ኦነግ ሸኔ እያሉ እነሱ ለስሙን ይጠሩት። ኦነግ ሸኔ ራሱ እኔ የኦሮሞ ነጻ አውጭ ነኝ እያለ ያው ጃልመሮ ቪኦኤ ላይ ቀርቦ የተናገረውን ነገር ሰምተዋል። እኛ የኦሮሞ ነጻ አውጭ ግንባር ነን፣ ነጻ ኦሮሚያን ለመገንባት በደማችን እንታገላለን ያላቸው ጥያቄዎች ናቸው። እሱን እያስፈጸሙ ያሉት በዛ በኩል ነው። ይሄን እኮ ቅድም ያቀረብኩት ነገር እኮ ማሳያ ነው እኮ። ከደምቢ ዶሎ ስንቅ ተሰጥቶት ትጥቅ ተሰጥቶት ከነማን ጋር እንደሚገናኝ የተላከው ሰውዬ እኮ ከዚህ በላይ ሌላ ምስክር አለ? እሱ ነው የምትመለከተው። በነገራችን ላይ በንግግራቸው የተለየ ነገር የለውም። ሌላ ኢትዮጵያን ተጽዕኖ የሌለበትን ክልልን መሰርታለን፣ አለፍ ሲልም ሀገርን መሰርታለን የሚለው የኦሮሞ ፖለቲከኞች እሳቤ እሱ ነው እያስፈጸሙ ያሉት። ሰራዊቱን በነገር ላይ ሰራዊቱን የኦነግ ሸኔ የሚባለውን ወይም ደግሞ የኦሮሞ ነጻነት ሰራዊት የሚባለውን እነሱ የሚጠሩት በአባገዶች በኩል አስረክበናል ተብሎ ነበር። አንዳንዶቹም በኦሮሚያ ልዩ ኃይልና በሌሎች የጸጥታ መዋቅሮች ውስጥ እንዲገቡ ተደርጓል።
ስለዚህ ይሄም አብሮ ሊታይ የሚችል ነገር አለ እነዛ ግንኙነቶች ተይዘው በቃ ምንም እኮ የተለየ ነገር የለውም እኮ ይሄ ማባበልም ማስተዋል የሚያስፈልገው ነገር አይደለም ይሄንን ትጥቅ ያደረገ ያለው አካል መንግስት በጫና የሚያስፈጽማቸውን ጉዳዮች ለማስፈጸም ነው እንጂ እነት ለመናገር ወለጋ ውስጥ ያለውን ሽፍታ ነግረዋል ሰዎች አንገርጉትን ይመጡ ያካቢ ሚሊሻዎች ይበቁታል በሶስት በአራት ቀን ማስፈጸም እንችላለን እንዳናስፈጽሙ መሰናክል ሆነብን ማን ነው ያሉት መንግስት ነው ያሉት የኦሮሚያ ክልል መንግስት ነው ያሉት ህወሓትን በ14 ቀን መደምሰስ የቻለ የኢትዮጵያ ጸጥታ ኃይል እንዴት ነው ኦነግን በዚህ ደቂቃ መደምሰስ የማይችል ኦነግ ከጀርባው ማን ስላለለት ነው የዘመቻ አቅጣጫም እንኳን አልሆነም በነገራችን የዘመቻ አቅጣጫም እንኳን አልሆነም እኮ ኦነግን ለመደምሰስ እስካሁን ድረስ የተጠናከረ ኦፕሬሽን መንግስት ሰምታላንት አልሰማ ይሄ የማን ፍላጎት ነው ኦነግን ከመደምሰስ ይልቅ ኦነግ ዛካ የሚሰራቸውን ስራዎች ይሰራሉ ሲፈልግ ጋምቤላ እንጃ ነው ይላል ቤንሻንጉል እንደምታውቀው በብልጽግና አስተዳደርም ሆነ በመሬት ግፊት በኦነግም እየተቆጣጠሩት እሱን እየተቆጣጠሩ ነው አሁን ሐሳባቸውን ሰብስበው የኦሮሚያ ልዩ ኃይል ዛካ ቢየ ክልሉን ጸጥታ ከማስከበር ይልቅ አዲስ አበባ ላይ ያንጃበበ ያለው ለምንድነው ስለዚህ ምንም አንድና ሁለት በሌለው መልኩ ይሄንን መደምደም የሚቻለው በኦሮሚያ ክልል ውስጥ እየተካሄደ ያለው የዘር ጭፍጨፋ እየተካሄደ ያለው ሰቆቃ የከተሞች መውደም ሰዎች ተለይተው መጠቃት የክልሉ ባለስልጣናት ሳይያውቁት የክልሉ መንግስት ድጋፍ ሳይኖረው እየተካሄደ አይደለም 21 ባንኮች ተዘርፈው ምንድነው ሲሆን ያየው ለዚህ ደግሞ ማሳየው ቀድም እንዳልኩ ነው ከአስመራ ወለጋ ድረስ መሳሪያውን እንደታጠቀ ትራንስፖርቱን መንግስት ችሎት ስልጣናዎቹን መንግስት ችሎት ብዙዎች እኮ ለተሐድሶ ስልጣና ተብለው ጦላይ ወታደራዊ ማሰልጠኛ ከገቡ በኋላ ወጥተው ነው ወደ ወለጋ ሄዱት ወለጋ ውስጥ የራሳቸው ማሰልጠኛ ጣቢያዎች ከፍተው ነው ተያሉት የጦር መሳሪያ ድጋፍ ከየት እንደሚያገኙ አይታወቅም እንደውም ታስታውስ ከሆነ አጣዬ ላይ በነበረው ውጊያ ላይ የመከላከያ ኃላፊዎች እዛ አካባቢ የነበሩ ሰዎች ምን ያህል ፌቨር ሲሰሩ እንደነበር አምቡላንሶቹ እንደማን ሲያጓጉዙ እንደነበሩ በአምቡላንሶቹ ውስጥ ምን አይነት የጦር መሳሪያዎች ሲጓጓዙ እንደነበሩ ታስታውሳለህ አንዳንዶቹ የጦር መሳሪያዎች ኢትዮጵያ በመንግስት ደረጃ ብቻ የተገዙ የጦር መሳሪያዎች ያውም ደብረዘይት እና ናዝሬት ከሚገኙ የመከላከያ ዲፖስት ይገኛሉ የተባሉ መሳሪያዎችን በታጣቂዎች እጅ ተገኝቷል በዛ ወቅት ይህንን ስትመለከት ትልቅ አሻጥር መኖሩን ትረዳለህ መልካም በለጠ የዛሬው ውይይታችን እዚህን ቆጭ በተከታታይ በመናረጋቸው ውይይቶች ምናልባት በዚህ ውድድር ልንመለስ እንችላለን ተመልካቾቻችን የዛሬው ውይይታችን በዚህ ተቋጭቷል መልካም ጊዜ ይሁንላችሁ